ሰላም እንዴት ናችሁ? ሰላም ናችሁ? ዛሬ ጅላች የቀረብኩት የቸኮሌት ማፍን አሰራር ነው። አሁን እዚህ ጋር እንደምታዩት አንድ ካፕ ወተት አለ፣ ግማሽ ካፕ ቅቤ አለ፣ ሁለት እንቁላል አለ፣ አንድ ማንኪያ ቤኪንግ ሶዳ እና አንድ ማንኪያ ቤኪንግ ፓውደር አለ፣ አንድ ካፕ ስኳር አለ፣ ሁለት ከግማሽ ዱቄት አለ፣ አንድ ካፕ ቸኮሌት አለ። አሁን እናደርጋው እዚህ ጋር ቦሉ ላይ መጀመሪያ ወተቱን እናስገባለን። ከዛ እርጥቡን በርጥቡ እያደረግን ቂቤውን እናደርጋለን። የተጠቀምኩት ግማሽ ካፕ ነው። ከዛ ደግሞ አንድ ካፕ ስኳሩን እናደርጋለን። ከዛ እንቁላሉን አንድ ባንድ ሁለቱን እናስገባለን። ከዛ ይሄንን አንድ ላይ እንቀላቀለዋለን። በደንብ አድርገን መቀላቀል አለብን። እንደዚህ አድርገን ከቀላቀልን በኋላ ከዛ ቸኮሌቱን፣ ዱቄቱን፣ ቤኪንግ ሶዳውን እና ቤኪንግ ፓውደሩን አንድ ላይ እንቀላቅለዋለን። እዚህ ጋር የተጠቀምኩት አንድ ካፕ ቸኮሌት ቺፕ ነው። እናንተ ከፈለጋችሁ ሞር መጠቀም ትችላላችሁ። ይህንን አሁን አንድ ላይ አድርገን ቀስ እያደረግን እንቀላቅላለን። እንደዚህ አድርገን ከቀላቀልን በኋላ በደንብ አድርገን ከዛ በኋላ እርጥቡ ላይ የቀላቀል ነው መጀመሪያ ላይ ቀስ አድርገን ሁሉንም አንድ ላይ እናደርግና እንቀላቀለዋለን። እንደዚህ አድርገን ቀስ በቀስ እንደዚህ ካዋሃድን በኋላ ይህንን ይመስላል። እንደዚህ ካደረግን በኋላ ያው እንደዚህ አድርገን ለሰላሳ ደቂቃ ፍሪጅ ውስጥ ሸፍነን እናስቀምጣለን። ከዛ የማፍን መስሪያችንን አዘጋጅተን አንድ ባንድ ወረቀቱን እናደርግና ያው ሁሉንም እንደዚህ ካደረግን በኋላ አሁን በአይስክሪም ስኩፕ አንዳንድ እያደረግን የቻለውን ማድረግ አለብን። እንደዚህ አድርገን ቀስ በቀስ አንዳንዱ ላይ እናደርጋለን፣ እናየዋለን መጀመሪያ። ከዛ የሚያስጨምረንም ከሆነ ከላዩ ላይ መጨመር እንችላለን።
ቆንጆ የሆነ ማፍን ነው የሚሆኑ ለልጆቻችን ለቁርስ ያው ይሆነናል። እዚህ ጋር ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ደውሏንም ተጫኑ። እንዲሁም ነባር የሆናችሁ ላይክ ሼር በማድረግ እርስ በርሳችን እንተባበር እላለሁ። አሁን እንደዚህ አድርጌ ሁሉንም አደርጋለሁ። በዚህ መልኩ ሁሉንም እጨርሳለሁ። ያው እንደዚህ አድርገን መጨረሻ ካደረግን በኋላ ይህንን መስሏል። ያነሰ ያነሰው ላይ እንደዚህ ከላይ ትንሽ ትንሽ መጨመር እንችላለን፣ አይተን ማለት ነው። ይኸው አሁን ከዛ ላይ ቸኮሌት ጅቦ አንድ በአንድ እያደረግኩ አስቀምጣለሁ፣ ከላይ እንትን እንዲል ማለት ነው። ሁሉንም በዚህ መልክ እናደርጋለን። በጣም ሶፍት እና ቆንጆ የሆነ ጣዕም ያለው እንደምታዩት ቆንጆ የሚያምር ነው። በጣም ከአስር እስከ 12 ደቂቃ ባለው ውስጥ ኦቭን ውስጥ እናስቀምጣለን። ይሄ ከኦቭን አውጥቼ ይሄንን መስሏል። ቆንጆ የሚያምር ማፍን ነው። ለቁርሳችን ለልጆቻችንም ማድረግ እንችላለን፣ ለራሳችንም የማንጾም ካለን ሁላችንም መጠቀም እንችላለን። ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ። አሁን ደግሞ እዚህ ጋር ቆርሰን እናያለን። ጨረስኩ መስሎኝ ነው። እንደዚህ ካደረግን በኋላ ይሄ ውስጡ በጣም የሚያምር ማፍን ነው። ቆንጆ የሆነ እንግዲህ በድጋሚ ደህና ሁኑ እላለሁ። ባይ